ሰላም የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ በየሳምንቱ በዚህ ሰዓት እየተዘጋጀው ደናንተ የሚቀርበው ሰፊው መዳር አሁን ጀመረ በዛሬው የሰፊው መዳር መሰናዷችን እንደዋነኛ ረሰ ጉዳይ ይዤ ቀረብኩት እንግዲህ ከሰሞኑን በአማራ ብሔራዊ ክልላዊ መንግስት ስለተፈጸመው ነው ውይይት የምናደርገው በዚህ ረሰ ጉዳይ ላይ ከኔ ጋራ እንዲወያዩ እንግዶችን ጋብዣለሁ እንግዶችን ላስተዋውቃችሁና ቀጥታ ወደ ውይይቱ የምንገባ ይሆናል አጠገብ የምትመለከቷቸው አቶ ሙላቱ ገመቹ ይባላሉ ከኦፌኮ ነው የመጡት ሌላኛው ተወያያችን አቶ የሽዋስ ነው የኢዜማ ሊቀመንበር ነው እንዲሁም ደግሞ በዚህ በስተግራይ በኩል የምትመለከቷቸው አቶ መላኩ መሰለ ይባላሉ ከህብር ኢትዮጵያ ነው የመጡት በዳር በኩል የምትመለከቱት ደግሞ አቶ ክብሮም በርሄ ነው ከባይቶና ነው እንግዶቼ ጥሪና ክብራችሁ ስለመጣችሁ እጅግ አድርጌ አመሰግናለሁ እንግዲህ ተመልካቾቻችን በመግቢያችን ላይ ለመጥቀስ እንደሞከርኩት ኢትዮጵያውያን በስፋት ደስ ማይል ሳምንትን እያሳለፉ እንደሆነ ይታወቃል። ይህም ደግሞ በአማራ ብሔራዊ ክልላዊ መንግስት በተቃጣ መንግስት የመፈንቅለ መንግስት ሙከራ ነው ባለው ጉዳይ ላይ በርካታ አመራሮች ህይወታቸውን ማጣታቸው ይታወቃል። በባህር ዳር ብቻ አይደለም ከዚህ ጉዳይ ጋር በተያያዘ መንግስት ይፋ እንዳደረገው በአዲስ አበባም ደግሞ የኢፌድሪ መከላከያ ሰራዊት ኢታማጆር ሹም ጀነራል ሰአረ መኮንንን ጨምሮ ህይወታቸው ያለፉ ሰዎች እንዳሉ ይታወቃልና በዚህ ረሰ ጉዳይ ነው እንግዲህ ለመወያየት ዝንግዶቼ ነው ጋበስኩት ዝንግዶቼ እንደመጀመሪያ የመወያያ ጥያቄ ይሄን ጉዳይ ሰሰሙት በምን አይነት ሁኔታ ውስጥ ነበራችሁ ምንስ ተሰማችሁ በዛ ሂደት እስቲ ከአቶ ሙላቱ ልጀምር እንዴ አይነት ነገር በጣም አሳዛኝ ነው በእነዚህ ዜጎች ላይ የተፈጸመው ግድያ ለምን አላማ የትኛውንም ዓላማ የማይገልጽ እንዲሁ ዝም ተብሎ የተደረገ በእኛ በኩል የወሰነው የሰይጣናዊ ተግባር ነው ነው የምንለው አሁን አገሪቷ ቁጭ ብለን መነጋገር መወያየት በውይይት ሁሉንም ነገር መፍታት በምንችልበት ወቅት የዜጎችን ህይወት በጦር መሳሪያ ማጥፋት ከምን የመነጨ እንደሆነ ግራ የሚገባ ነው ባህር ዳር የተፈጸመው ድርጊት በእውነቱ አሳዛኝም ነው በጣም በጣም አስነዋሪ የሆነ ድርጊት ነው እዛ የተፈጸመው ይህንን መርቶ ያደረጉትና የንጹሃን ዜጎች አካባቢውን የሚመሩ ክልሉን የሚያስተዳድሩ ገና ተስፋ የሚጣልባቸው ተስፈኞች የሆኑ ተስፋ የሆኑት ዜጎችን እንደዚህ ላይ ማድረስ ማለት እኔ በከፍተኛ ደረጃ ተሰምቶናል ድርጅታችንም በጣም አዝነዋል ኦፌኮ በጣም አዝነዋል በከፍተኛ ደረጃ ሀዘን ተሰምቶታል በተለይም የታማጆር ሹሙና እንደዚሁም ጀነራል ገዜ አበራን ሳሬ መኮንንን እነዚህ ሰዎች ንጹሃን የሆኑ ዜጎች ሞት በጣም አሳዝኖናል በጣም በከፍተኛ ደረጃ ነው ያዘነው ይሄ የፖለቲካ ዓላማ ነው እንዳንል ባርዳ ላይ መንግስትን ያንድን መስተዳደር ገልብጦ መንግስት ይዛለው ብሎ ያሰበ ከሆነ ቅዠት ሊሆን ይችላል አንድን ክልል አስተዳደር ገልብጦ ማዕከላዊ መንግስት ይዛለው የሚል ሐሳብ ካለ ይሄ ያልታሰበበት ግብታዊ ሆን ተብሎ ሰይጣናዊ ተግባር ካልሆነ በስተቀር እኔ ይሄ ነው የሚባል አይደለም እዚህ ያሉት ዜጎችም እንደዚሁ ህይወታቸው ያለፈው ጀነራል ሳሬ ሁለቱም መኮንኖች እዚህ ደረጃ ላይ ይሄ የተቃጣባቸውና ህይወታቸው እንዲያልፍ የተደረገው ዓላማ ቢስ የሆነ ጉዳይ እንደሆነ ነው የኛ ምን የምናም ነው አመሰግናለሁ የሽዋስ አመሰግናለሁ በጣም በጣም የሚያሰቅቅ ድርጊት ነው በጣም በተለይ በአሁኑ ሰዓት ስር እንግልት ስደት ሊበቃ ነው ብለን ተስፋ ባደረግንበት ሰዓት የኢትዮጵያ ህዝብ ላንድና ለመጨረሻ ጊዜ ከእንደዚህ አይነት አዙሪት ሊወጣ ነው ብለን ተስፋ ባደረግንበት ሰዓት ሌሎች ወንድማማችነት መቀራረብ ያለፈውን መተው ይቅርታ በሚሰበክበት ጊዜ ቢያንስ በቃል ደረጃ
እንደዚህ አይነት ተመልሶ አረንቋ ውስጥ የሚከት ድርጊት በእውነት በጣም ልብ የሚሰብር ነው። እኔ እንደው እንትኖቹን ድርጊቶቹን በዝርዝር ከማየት በፊት ሀሳቡ ራሱ እንዴት ሰው ወደዚህ ወደ ተራ ነገር ተመልሶ ይገባል? እንደ አገርንስ እንዴት እዛ ውስጥ ያስገባል? ምንም አይነት ልዩነት ቢኖር የኔ ሀሳብ ተቀባይነት ላይኖረው ይችላል። ያ ጊዜው እስከሚደርስ መጠበቅ እየተቻለ እንደዚህ አይነት በተለይ በወንድማማች ኢትዮጵያውያን መካከል እንደዚህ አይነት ድርጊት በጣም ነው ልባችን የሰበረው። ወዲያው ተሰብስበን ድርጊቱን አውግዘን ለመላ ኢትዮጵያ ሕዝብ መጽናናትን ተመኝተን መግለጫ አውጥተናል። ከዚያ በኋላም ነገሮችን ለመከታተል ሞክረናል። ግን ጋሽ ሙላቱ እንዳለው ምንም እዚህ ግባ የሚባል መድረሻውና እንትኑ የማይታወቅ በተለይ ደግሞ እንደ ዶክተር አምባቸው አይነት ለለውጡ የራሳቸውን አስተዋጽኦ ለማድረግ ደፋ ቀና የሚሉ ሰዎች ላይ እንደዚህ አይነት የጭካኔ ተግባር መፈጸሙ በጣም አሳዝኖናል። በኢትዮጵያ ታሪክ በእንደዚህ አይነት በተለይ በለውጥ ሰዓት መሆኑ በጣም ጥቁር ሳምንት ሆኖ ነው ያለፈውና በጣም ከልብ አዝነናል። አመሰግናለሁ። በቅርቡ በተከሰተው ክስተት ከሚሰሙኝ ነገሮችና እንደ ድርጅት እንደ ህብር ኢትዮጵያ በቁጥር አንድ ደረጃ ሀገሪቱ ከነበረችበት የስልጣኔ ማማ ወርዳ በአሁን ሰዓት በዓለም ኢኮኖሚና ፖለቲካዊና ማህበራዊ ጉዳዮች በዝቅተኛ ደረጃ በምትገኝበት ወቅት ላይ የዚህ አይነት አሳፋሪ እርምጃ መወሰዱና ምን ያህል ህዝብ መንግስትና የሀገሪቱ አጠቃላይ እሳቤና እሴት እንደዘቀጠ የሚያሳየን በመሆኑ እፍረት ይሰማናል። በሁለተኛ ደረጃ ደግሞ በስጋት እንመለከተዋለን። እኔ ሴንስ ለባለፉት 27 ዓመታት ሀገሪቱን ሲያስተዳድር የነበረው መንግስት ከይቅርታና ሀገሪቱን ለዚህ ህዝባዊ መናወጥ ያበቃው እሱ መሆኑን አምኖ ተቀብሎ ለዚህም ኃላፊነት የሚወስደው በስልጣን ላይ ያሉ ከፍተኛ አመራሮች ናቸው ባለማግስት ነገሮችን አስተካክሎ እንደሚጓዝ ከነገረም በኋላ በሱ አባላትና በሱ ድርጅት መካከል የተፈጠረው ኢትዮጵያን ሾክ ወደ ማድረግ ደረጃ የደረሰ ኮንዲሽን መከሰቱ ስጋት ውስጥ እንድንወድቅ ያደርገናል። ይህም ሆኖ እያለ ደግሞ በተጨማሪ ይህን ሀገሪቱን ወደ ነውጥ ወይም ደግሞ ወደ ህዝባዊ ማዕበል ሊከት የሚችልን ነገር ደህንነት ኃይሉና ሰራዊቱ ተቆጣጥሮ ቢያንስ በአንጻራዊነት አሁን ሰላማዊ ኮንዲሽን ላይ መገኘታችን በራስ መተማመንና በሰራዊቱና በጸጥታ ኃይሉ መተማመንን እንዲኖረን ያደርገናል። በተጨማሪ እንደ ህዝብና እንደ መንግስት ደግሞ ይህንን ከነበርንበት አዘግት ለመውጣት የሚደረገውን ጥረት በመተባበር በትዕግስት በጥበብ በአርቆ አስተዋይነት ለመወጣት ህዝቡ የሚያሳየውን ተሳትፎ ስናይ በተለይ በመንግስት በኩል የሚደረጉ እርምጃዎችን ስንመለከት በራስ መተማመን እንደ ሀገር ጽናት እንዲኖረን ህዝባዊ ጽናት እንዲኖረን የሚያደርገን ነው። በአራተኛ ደረጃ ብዙ ጊዜ ኢትዮጵያ ላይ የሚከሰቱ ክስተቶች ከመንግስት ከህዝብና በአጠቃላይ ከጸጥታ ኃይሉም የከበዱ እና የህዝባዊ ህልውናችንንም እና እንደ ሀገር መቀጠል የማያስችልን ፈተናዎች በሚፈጠሩ ሰዓት ሁሉ አንዳንዴም ምናልባትም ከእኛ ከኢትዮጵያውያን አቅም በላይ የባዕዳን ኃይሎችንም እጅ ሁሉ እስከ መቁረጥና የሚያደርስ ራሳችን ዲፌንድ ከምናደርግበት አቅም በላይ እግዚአብሔር እንደሚተባበረን ማሰብ መመካት ድረስ ያደርሰናል። ስለዚህ መመካትም እፍረትም ስጋትም ጽናትም መተማመንም አራቱን አዳብረን ስሜት ይሰማናል እንደ ህብረተሰብ ዲሞክራሲያዊ ፓርቲ። እሺ፣ አመሰግናለሁ አቶ ክቡር። እሺ፣ አመሰግናለሁ። እኛም እንደ ብሔራዊ ባይ ትግራይ በጣም ሀዘን ነው የተሰማን። ሀዘናችንን በሚዲያ ገልጸናል። ያው ከሀዘን በላይ ነው ነገሩ። ምክንያቱም ሀዘን የሰው ልጅ አይደለም ማንኛውም ፍጥረት ጉዳት ሲደርስበት እንኳን ሞት ያው ሀዘን መሰማቱ ተፈጥሯዊ ነው። ከዛ በላይ ግን ሰዎቹ ሰው ሆኖ ሳለ የነበራቸው ኃላፊነት በሀገሪቱ ወሳኝ ቦታ እንደመሆኑ ከመሞታቸው በላይ ነው ሀዘኑ፣ የሀዘን ስሜቱ ማለት ነው። በመጀመሪያ ደረጃ ሰዎቹ ብዙ ኃላፊነት የነበራቸው የሀገሪቱን እጣ ፈንታ የመወሰን አቅም የነበራቸው ከጀርባቸው ብዙ ታሪክ የተሸከሙ የብዙ ህዝብ ክብርና ውዳሴ ያላቸው በመሆናቸው የእነዚህ ሰዎች መሞት በቀላሉ የሚታይ አይደለም።
የመጨረሻ ደወል ይመስለኛል። እንዲሁ ሲታይ ቀላል ይመስላል ግን ጀግናው ኃይሌ ገብረስላሴ እንዳለው ሀገር ሲፈርስ በቅድና በዝግጅት አይደለም። እንዲሁ በአጋጣሚ የሀገር መፍረስ ሊመጣ እንደሚችል ተናግሮ ነበር በቅርቡ። ይህ የሚያሳየን ምንድነው? ሀገራችን ያው ባለፉት ግዚያቶች ቅርብ ግዚያቶች ለውጡ መጣ ከተባለ ወዲህ ማለት ነው በርካታ ዜጎች በሚሊዮን የሚቆጠሩ ዜጎች ተፈናቅለዋል። በርካቶች እናቶችና ህፃኖች ተቃጥሎ ተቀብረዋል። በርካታ ባንኮች ተዘርፈዋል። ሊያውም በመንግስት በሚባል ጥርጣሬ ባለበት ማለት ነው። ስለዚህ ይሄ ሁሉ ሜዳው ሲቃጠል ተራራው እየሳቀ ነበር ማለት ነው። ተራራው ማለት በስልጣን ላይ ያሉ ሰዎች ይህንን ግፍ ለማስቆም ከቃል የዘለለ የተግባር እርምጃ አልወሰዱም። በመሆኑም ሞቱ ሄደ ሄዶ ሜዳውን አቃጥሎ ተራራውንም ጭምር እንደደረሰበት የሚያሳይ ነው። ስለዚህ እንዲሁ ከሀዘን በላይ የሀገርን ህልውና የህዝቦችን አንድነት የሚፈታተን ከባድ ችግር እንደሆነ ነው የምንረዳው። ተመልካቾቻችን፣ ውይይታችን እንደቀጠለ ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ካፍታ ቆይታ በኋላ ተመልሰን ተገናኝተናል። ተመልካቾቻችን ውይይታችን እንደቀጠለ ነው። እሺ፣ እጅግ በጣም አመሰግናለሁ። እስቲ ግን ለሁላችሁም የሚደርሳችሁን አንድ ጥያቄ ላንሳ። ማለት አሁን የተፈጠረው ነገር ኦልሬዲ ተፈጥሯል እና ግን እንግዲህ መንግስት ይፋ ባደረገው መስመር ላይ ሆነን ስንነጋገር ይሄ መፈንቅለ መንግስት የተባለውን ሙከራ አደራጅቶታል መርቶታል የተባለው ጀነራል አሳምነው ጽጌ እንደሆነ ተነግሯል። ምንድን ነው እናንተስ እንደው የእናንተ መላምትና ግምት ምንድን ነው? በጀነራል አሳምነው እና በአዴፓ መካከል ለአማራ ህዝብም ሆነ ለክልሉ አጠቃላይ ህዝብ ጀነራል አሳምነው የሚያስበው በተለየ አዴፓ ዳተኛ የሆነበት ነገር አለ ወይ? ምንድን ነው እስካሁን ከነበረው ለዚህ የሚያበቃ ነገር ነበር ወይ በመካከላቸው? በእውነቱ ለመናገር ጀነራል አሳምነውን በቅርብም ሆኜ አላውቃቸውም። ያሉት ያው አማራ ክልል ነው። የአማራ ክልል እዛ ውስጥ እንግዲህ እንደደረሰን ኢንፎርሜሽን የጸጥታ ክፍል ኃላፊ እንደሆኑ ነው። የጸጥታ ክፍል ኃላፊ ማለት ደግሞ ደህንነቱን የሚቆጣጠር የዛ አካል ዋና ተዋናይ የሆነ ቁልፍ ሰው እንደሆነ ነው እንግዲህ ከደረሰን መረጃ። እንዲህ ሆኖ ከሆነ እኚህ ሰው ፐርሰናሊቲያቸው ምንድን ነው? ይሄ ኃላፊነት ሲሰጣቸው ቀደም ሲል ዲዘርቭ ያደርጋሉ ወይ? ሁኔታቸው አንዳንድ ሰው ከተፈጥሮ ነገሮችን የማሳለፍ ችሎታው፣ አስተዳደራዊ ሁናቴው፣ በህዝብ አስተዳደር አካባቢ ያሉ ሰዎች ግልፍተኛ መሆን የለባቸውም። ግልፍተኛ ሆኖ ነገሮችን ሁሉ የሚያጭሩ አይነት ከሆነ ለአስተዳደር ከተፈጥሮ ለአስተዳደር ብቁ አይደለም ማለት ነው። መቻል ነው ማስተዳደር ማለት ሁሉም ማሳለፍ፣ በተቻለ መጠን ክፉውን ወደ በጎ ነገር ለውጦ መገኘትን ነው የሚያሳየው። እና ስለዚህ እኔ ሰውየው እንግዲህ ባህሪያቸውን ምን እንደሆነ ስለማላቅ በፐርሰናሊቲያቸው ላይ ኮመንት ማድረግ ይከብደኛል። ነገር ግን እዛ አካባቢ ስብሰባ ላይ እንዳሉ እነዚህ የዋህ የሆኑት ስራውን የሚያካሂዱ በተለይ ከሟቾቹ ውስጥ በደንብ ማቆና የሚቀርበው ዶክተር አምባቸውን ነው። ፐርሰናሊቲውን አውቃለሁ። ይህ ሰውዬ ሪሊ ካልም የሆነ ክፉም ቢመጣ በጥሩ መንገድ መመለስ፣ ደግን ነገር የመፈጸም አይነት ነገር የሆነ ሰው ነው እና ሰውን ተናግሮ ለዚህ ለክፋት የሚያደርስና ችኩል የሆነ ሰው አይነት አይደለም ሰውየውን ባህሪውን። ሌሎቹን ኮሜንት ማድረግ አልችልም በቅርብ ማላቃቸውም። ስለዚህ ዶክተር አምባቸው እስከማውቀው ድረስ እኔ በእውነት ይከብደኛል በሱ ላይ እጅ መሰንዘር ማለት እኔ ምን አይነት ባህሪ እንደሆነ ይህንን ሁሉ የፈጸሙት እና ስለዚህ መላውን ኦሮሞንም ህዝብ ያሳዘነው በእውነቱ ሰውየው እንደዚህ አይነት ችኩልም አለመሆኑን፣ በቅርብ ጊዜም ወደ ኦሮሚያ መጥቶም በነበረበት ጊዜ ሪሊ አስተዋይ አርቆ የሚያይ አይነት ሰው ነው። እንግዲህ ለዚህ የሚያበቃ ምንድን ነው? በመሰረቱ መንግስት ግልበጣ ነው ወይስ ነገሩ እኮ ነው እንቆቅልሽ የሆነብን?
እና ለዚ አይነት ምን ለማድረግ ነው ሰዎችን በመግደል የሚያረካ አይነት ነገር ነው ወይስ ምንድነው የሚለው እና ስለዚህ ፋይዳ ቢስ የሆነ ተግባር ነው የተፈጸመው እና ስለዚህ በዚህ ነው የማየው ነው እሺ አመሰግናለሁ አቶ የሽዋስ የአነሳው ጥያቄ ላይ አንድ ነገር ልጨምር እስቲ ይሄ ምንም ይሁን ግን ልዩነቱ በመካከላችን ያለው ልዩነት ምንም ይሁን በዚህ አሁን ባለንበት ወቅት ግን መፈንቅለ መንግስትም ይባል ያስኬዳል ወይ ማለት አሁን መፈንቅለ መንግስት ምናልባት በተለያየ ዓለማችን ሀገራቶች የተለመደ ነገር ነው ማለት ጫቋኝ ባለበት አላስተነፈስ ሚል መንግስት ባለበት ጊዜ እንዲህ አይነት እርምጃዎች ሊወሰዱ ይችላሉ አሁን አንጻራዊ ደግሞ አለንበት ተብሎ የሚታሰበው ሰዎች መናገር ይችላሉ ሐሳባቸውን ማስረዳት ሰላማዊ በሆነ መንገድ የተለያዩ ትግሎችን ማድረግ የሚችሉበት ሁኔታ አለ ልዩነትስ ቢኖር ወደዚህ ደረጃ የሚያበቃ ነበር ወይ ጥሩ የመጀመሪያው ጥያቄ ላይ ትንሽ ኮሜንት ለማድረግ እንደዚህ ሰዎች አንድ ድርጅት ውስጥ ነው ያሉት ለአንድ ማህበረሰብ ነው የሚያገለግሉት የነሱ ፓርቲ ደግሞ ከሌሎች ፓርቲ ጋር ሆኖ ሌላ ኢህአዴግ የሚባል ድርጅት ውስጥ አንድ ላይ ነው የሚኖሩት የሚሰሩት ይሄን ሲሰሩ ልዩነት የለም ብሎ መናገር ሰው አይደለም እንደማለት ነው ወይም ሰውነትን እንትን እንደማድረግ ነው ወይም ደግሞ ልዩነት ከሌለ ሁለተኛው ሰው አያስፈልግም ልዩነት የሚኖረው ግን በተለያየ አጀንዳ ነው በአንዱ አንድ አይነት ይሆናሉ በሌላኛው ይለያያሉ በዚህኛው የተለየው በዛኛው ከዛኛው ጋር አንድ አይነት ይሆናል ፓርቲ እንደዚህ ነው በምን አጀንዳ ማን ነው ከማን ጋር የሚለየው ስለዚህ ሙሉ በሙሉ አንድ አይነት ናቸው ብሎ መደምደም አይቻልም ልዩነት የፖለቲካ ሂደት ተፈጥሯዊ ባህሪ ነው ስለዚህ ልዩነት ግን እንዴት ነው የሚፈታው ነው እንኳን አንድ ድርጅት ውስጥ ሆነው አንድ ሆነው ደግሞ ሌላው ድርጅት ውስጥ የራሳቸውን ውሳኔ እዛ ለማስወሰን በኖሩበት እንግዲህ እንደተገለጸው ፖለቲካ ሰው ነበሩ ከዛም በፊት የውይይትንም የግምገማንም የፓርቲንም አካሄድ በደንብ ያውቃሉና በፈለጋይነት አጀንዳ ልዩነት ቢኖር በዚህ መልኩ ነው የመፈታት ያለበት አንደኛው እሱ ነው ሁለተኛ የማናችንም እሳቸውም የታሰሩበት ጉዳይ ጨምሮ የማናችንም አጀንዳ የኢትዮጵያ ህዝብ ሙሉ የስልጣን ባለቤት ይሁን አይደለም በመፈንቅለ መንግስት በየትኛው መንገድ ስልጣን በኃይል ካንዶ ሌላ ወደ ሌላ የሚሽጋገርበትን መንገድ እናቁም ነው የጋራ ትግላችን በርግጥ ይሄ በመርመራ የሚጣራ ምንድነው innocent until proven guilty የሚባለው ማንንም ሰው በፍርድ ቤት እስካልተወሰነ ድረስ ምንም እንኳን አይዊትነስ የአይን ምስክሮች የሚናገሩት ነገር ቢሆንም እሱን እንጠብቃለን ግን ቀደም እንዳልኩ ከሁሉ በላይ እሳቤው ነው የሚያስደነግጠው በእንደዚህ አይነት መንገድ እንዳልኩ አንድ ድርጅት ውስጥ ናቸው የተወሰኑት ጓደኞቻቸውን ገለው ከዛ ከሌላው ጋራ ደግሞ አንድ ላይ ሆነው እንዴት ሆኖ ነው መንግስት ሆኖ መቀጠል የሚቻለው እዛም ያንንም አካባቢ መስተዳደር አይቻልም ከዚህኛውም ጋራ መናበብ በፍጹም አይቻልም የፍጹም የሆነ የእብደት ሐሳብ ነው መፈንቅለ መንግስት ወይም ሌላ የጉልበት ስራዎችን በተመለከተ በፍጹም ኢትዮጵያ ውስጥ ከሰላማዊ መንገድ ውጪ የሚመጣን ገዢ የኢትዮጵያ ህዝብ የኢትዮጵያ ወጣት በፍጹም አስተናገድ የለበትም ሌሎችም ሀገሮች ተመክሮ ነበር እንደዚህ አይነት እኮ ለምሳሌ ከተወሰኑ አመታት በፊት ቱርክ ነው መሰለኝ ህዝቡን እንደገና ይመለሰው ወደ ቦታው ማለት ነው በጉልበት የሚደረግ የስልጣን ሽግግር መቆም አለበት በጉልበት የሚደረግ የፖለቲካ ሐሳብ መጫን በፍጹም በህዝቡ ተቀባይነት የለውም ህዝቡ የተሰደደበት የታሰረበት የሞተበት የተንገላታበት በየሜዳው ግንባሩን ለጥይት የሰጠበት በጉልበት ለማሸጋገር አይደለም በካርድ የፈለገውን ለማምረጥ ያልፈለገውን ለማንሳት ነው ስለዚህ በምንም ታምር የኢትዮጵያ ህዝብ ከዚህ በኋላ አሁን በዚህ ሂደት ሁለት ነገሮች አፍርተናል ከተባለ በምንም ታምር የኢትዮጵያ ህዝብ አምባገነናዊ ስርዓትን የሚሸከምበት ጫንቃ የለው አንደኛው ይሄ ነው ሁለተኛው አሁን ያለው በጉልበት የሚደረግ የስልጣን ሽግግር ሊኖር አይችልም ስለዚህ በመከክር በውይይት ከዚሁ ጋር በነገራችን ላይ ተዘላለም ሁሉ ጊዜ ስለ እርቅ ስለ ሰላም ስለ አንድነት ሲወራ ስለ ይቅርባይነት ሲወራ የበደለና የተበደለ ነው እንጂ
በሁለት ምንም ግንኙነት በሌላቸው ሰዎች መካከል አይደለም። አሳሪውና ታሳሪው ናቸው ይቅርታ ሊጠያየቁ የሚችሉት። ወይም ገዳይና የሞተበት ናቸው ይቅርታ ሊጠያየቁ የሚችሉት። ይቅርታም ትርጉም የሚኖረው እዛ ላይ ነው። በኔና ባንተ መካከል ምንም የበደልከኝም የለ የበደልኩም የለ። ስለ ይቅርታ ብናወራ ትርጉም አይኖረው። መንግስት ውስጥ የነበሩ ሰዎች፣ ያሰሩ ሰዎችና ታስሮ የነበረ ሰው ግን ሲሆን የዛኛውም ትልቅነትና ይቅርባይነት ይታያል። አሳሪ የነበረውም ወይም በመንግስት በኩል የነበረው ያኛውን ረስቶ አብሮ ለመሄድ ተቃቅፎ ለማለፍ ያላቸውን ንጹህነት ያሳያል። ከዚሁ ጋር በተያያዘ ከእስር ቤት የወጡ ሰዎች እንደዚህ የሚባልም ጥያቄ ነበር። ብዙዎቹ ስለ ሰላም፣ ስለ ፍቅር፣ ስለ ይቅርባይነት እግራቸው ተቆርጦ ጆሮአቸው ተደፍኖ እንዳይሰማ ሆኖ አካላቸው ጎሎ በዊልቸር እየሄዱ ይቅር ብለን እንለፍ ነው የሚሉት ብዙዎቹ። ስለዚህ ይቅርታም ትርጉም የሚኖረው ለሀገር የሚጠቅመው በዚህ መልኩ ነውና በፍጹም በጉልበት የሚደረግ ሽግግር ከዚህ በኋላ የሚቀበል አይመስለኝም የኢትዮጵያ ሕዝብ። በዛ መልኩም ነው ስህተትም የሆነው። እሺ፣ አመሰግናለሁ። እስቲ አቶ ክብሮም ይሄኛውን ጥያቄ እርስዎ ጋር አላምጣ። ምንድን ነው ልዩነቶች ሊኖሩ ይችላሉ በአንድም በሌላም ምክንያት። ለምሳሌ ግምገማ በነበረበት ጊዜ አንዳንድ ልዩነቶች ታይተው ነበር፣ ግምገማው ላይ እሳቸውን ተጠያቂ የሚያደርግ ሚዛን የደፋ ነገር ነበር የሚል አይነት ሀሳቦች ይነሳሉ። ምንም ይሁን ግን ምክንያቱ ለዚያ በቃሉ የሚለውን እግረ መንገድ ያነሱልኛል። በዋናነት ግን ይሄ ስልጣንን በጉልበት ለመቀበል ጥረት ማድረግ ወይም ይሄ መፈንቅለ መንግስት የሚባለው ጉዳይ እንዲደረግ የሚያደርግ ግራውንድ አለ ወይ መሬቱ ላይ አሁን ባለንበት ወቅት? ምንድን ነው አንደኛ መንግስት ስላለ ብቻ ነገሮች እውነት አድርጎ መውሰድ ትልቅ ስህተት ነው። ለዛውም የኢትዮጵያ መንግስታት የምናውቃቸው ናቸው። እስካሁን ያለው ሁኔታ ተመሳሳይ ታሪክ ነው ያለን። ስለዚህ መንግስት ስላለ ብቻ አንድ ነገር እንዲህ ነው እንዲህ አይደለም ብሎ ማለት በንጹሐን ላይ መፍረድም ስለሚሆን እሱን መቀበል ያለብን አይመስለኝም። ምናልባት ግን እንትን ስለሆነ ብዬ ነው። እኔም በመግቢያ ላይ ቅድም እንዳነሳሁት ምንድን ነው መንግስት በነገረን መስመር ነው እየሄድን ያለ ነው። ሁለተኛ ነገር ግን አሁን የሴራ ፖለቲካ ነው የተለያየ የሚሉ ክፍሎች እንዳሉ ይሰማል። ግን በአማራ ብሔራዊ ክልላዊ መንግስት ውስጥ ትላልቅ አመራሮች በአማራ ቴሌቪዥን እየቀረቡ ጉዳዩ ላይ ታግቼ ነበር እያሉ አይ ዊትነስ ሆኖ ምስክርነታቸውን እየሰጡ ነው። እዛ ላይ ቆመን ነው የምናወራው። ለዛ እሱም ቢሆን የራሱ ችግር ሊኖርበት ይችላል። የሴራውም አድማስ በጣም ረዥም እንደሆነ ያሳያል። በጣም የተራቀቀ፣ በጣም የተጠና፣ በጣም ሀብትና ንብረት የጠፋበት ትልቅ ሴራ ነው። ያ ባይሆን ኖሮ እነዚህን ትልቅ ባለስልጣናት፣ ጥበቃ ያላቸው ሀገርን ይጠብቃሉ የሚባሉ ባለስልጣናት፣ ጄኔራሎች፣ ፕሬዚደንቶች እንዴት ሊሞቱ ይችላሉ? ስለዚህ ነገሩን በመፈንቅለ መንግስትነት ማየቱ ምናልባት መንግስት የሚያውቀው መረጃ ካለ አሁን እኛ ከምናየው ውጪ የሚያውቀው መረጃ ካለ፣ ምክንያቱም የተሳካ ሊኖር ይችላል ያልተሳካም ሊኖር ይችላል። ስለዚህ የተሳካውም ያልተሳካውም ደምረህ አንድ ላይ ምናልባት የፌዴራል መንግስቱም ለመገልበጥ የተደረገ ሙከራ ነበር የሚል ግምገማ ካለው መንግስት ያንን አይነት ሀሳብ ማምጣት ይችላል። ነገር ግን ባህር ዳር ላይ ያለ ፕሬዚደንት ስለገደልክ ብቻ የሀገሪቱ መንግስት ግልበጣ ማድረግ ይቻላል ማለት ወይም መፈንቅለ መንግስት ማድረግ ይቻላል ማለት የማይመስል ነገር ነው። ከዛ ጋር ተያይዞ ምንድን ነው አሁንም ሰዎች ስለ ለውጥ ሲያወሩ በጣም ነው የሚገርመኝ። እና ሲጀመር ይሄ ለውጥ የሚባለው ነገር ምንድን ነው? የሰው ልጅ ተለወጠ የምንለው ነገሩ በሁለት መልክ ነው። ተለወጠ ስንለው ተሻሻለ ሊሆን ይችላል። ተለውጠዋል ስንለው ደግሞ ታመዋል ወይም ሊሞት መስለዋል የሚል መልእክትም ሊኖር ይችላል። እና ይሄ የአማርኛ ቅኔ ነው። እኔ አሁን እየገባኝ የሌለው ማለት እየገባኝ ያለው ነው። ስለዚህ ሰዎች ታስረው ተፈተዋል፣ እውነት ነው። የፈታቸውም ያስራቸውም ኢህአዴግ ነው። አሁንም ስልጣን ላይ ያለው ኢህአዴግ ነው። ምናልባት ከሰዎቹ ባህሪና ብሔረሰብ ከሆነ ችግራችን እሱ ሌላ ታሪክ ነው የሚሆነው። ነገር ግን ኢህአዴግ ትናንትም ዛሬም ሰዎች እያሰረ እየገደለ እንደሆነ ዓለም የሚያየው ሀቅ ነው። ይህንን ዓለም የሚያየው ሀቅ ሁለት ቦታ ላይ ከፍለው ያኛው ወንጀል ንጹህ፣ ይሄኛው ወንጀል ጥሩ አድርገን የምንወስድ ከሆነ ቤዚካሊ
በጣም ትልቅ ችግር እንዳለ ነው። እንደው ምናልባት ይመለሱበት አቶ የሽዋስ ምናልባት ታስረው ነው የወጡትና ይሄኛው ጉዳይ እንዴት ይመለከቱታል? እቺ እንግዲህ በለውጡ መጣን በፍጥነቱ ምንድነው ባመጣው ትሩፋት ወምናም ልዩነት ሊኖር ይችላል። እንደዚህ ሀገር ላይ ለውጥ የለም ብሎ ድፍን ማለት ግን ትክክለኛ እይታ አይመስለኝም። ምንድነው ኢትዮጵያ ውስጥ ቢያንስ ከዚህ በፊት በጫካ ያለ የተሰደደ በሽብርተኛ የተፈረጀ እንደዚህ አይነት ነገሮች ነበሩ። እነዚህ ተነስተው ቢያንስ ትንሽ ጭላንጭል አለ። የዚህ ባለቤት ደግሞ ኢህአዲግ ነው ብለን አናቀም። የኢትዮጵያ ህዝብ ነው የሞተለትም የታሰረለትም የተሰደደለትም ይሄ እንዲመጣ ትንሽ የከፈተውም የኢትዮጵያ ህዝብ ነው። በተደጋጋሚ እንደምንለው ለውጡ የኔ ነው ካለ ህዝቡ ውድቀቱም የህዝቡ ነው የሚሆነው፣ በአጠቃላይ ነው የሚሆነው። እዚህ ውስጥ ተገዶ ኢህአዲግ የገባበት አለ። ስለዚህ ከገባ በኋላና ከመግባቱ በፊት ሁለት አይነት መልክ አለው ኢህአዲግ። ይሄን በሌላ እንትን ብንከራከረው ይሻላል። ስለዚህ እነዚህ አሁን ስለ ይቅርባይነት ስለምን ምን እንነጋገርባቸው ከዛ በኋላ ያሉት ናቸው። እስረኞች ከወጡ በኋላ ከስደት ከተመለሱ በኋላ ከበረሃ ከመጡ በኋላ ስላሉት ሂደቶች ነው የምንነጋገር። እሺ፣ አመሰግናለሁ። ይከተል። ኦኬ፣ አመሰግናለሁ። ለማለት የፈለኩት ምንድን ነው በዚህ ሂደት የሰዎች መታሰር መፈታት የተፈቱ ሰዎችም ወደ ስልጣን የመምጣት ጉዳይ አለ። አሁን ይሄ በጣም ክሪቲካሊ መታየት ያለበት ነገር ነው። ሲጀመር ሰዎች ተፈቱ፣ ይሄ ማንም የሚያደርገው ነው። ማንም በየትኛውም ታሪክ ሄደን እስር ቤቱ ሲሞላ መፍታት ግዴታ የሚሆንበት ሰዓት ይመጣል። ነገር ግን ሰዎች ሲፈቱ በዛው ልክ ደግሞ የታሰሩ ሰዎች አሉ። ከዚህ በፊት አቶ ስዬ ምን ብሎ ነበር? እስር ቤቶች ኦሮምኛ ነው የሚያወሩት ተብሎ ነበር። ምክንያቱም ከኦነግ ጋር በተያያዘ በርካታ ሰዎች ያለ አግባብ ይታሰሩ ስለነበር ማለት ነው። አሁን በተቃራኒው እስር ቤቶች ትግርኛ እያወሩ ነው ያሉት። የትግርኛ ቋንቋ የእስር ቤቶች ቋንቋ ሆነዋል። ይሄ በአካል እያየ ነው ያለን ነገር ነው። በዛ ላይ ከዛ ጋር ተያይዞ ህዝቤ ጀግኖች የሚላቸው ሰዎች በሆነ ምክንያት እያጣ ያለበት ሰዓት ላይ ነው ያለው እና ይህንን ማያያዝ የፈለግኩት ምንድን ነው ሲጀመር ታስሮ የነበሩ ሰዎች እንደተፈቱ ወደ ስልጣን ማምጣት አላማው ምንድን ነው የነበረው? የዚህን አላማ ማወቅ እጅግ አስፈላጊ ነው። ምክንያቱም ሰዎች ሊታሰሩ ይችላሉ፣ ሊበደሉ ይችላሉ። ከታሰሩ በኋላ ሲፈቱ የሚያገግሙበትና ካሳ የሚያገኙበት አግባብ ሊኖር ይችላል። ነገር ግን ልክ ከታሰሩ ከእስር እንደወጡ ወደ ስልጣን ማማ እንዲወጡ ማድረግ የለውጡ አንድ አካል ተደርጎ ተወስዷል። ስለዚህ ለውጡ ሲጀመር ፍሬም አደራረጉ ላይ መሰረታዊ ችግር ለቂም በቀል የተዘጋጀ ሁኔታ ነው የነበረው እና በዛው ቦታ ብቻ ሳይሆን በተለያዩ አካባቢዎች የምናየው ችግር ምንድን ነው? እነዚህ ተበድለን ነበረ የሚሉ ሰዎች አሁን ለቂም በቀል እየተነሳሱበት ያለ ሁኔታ፣ በቻሉት መጠንም በሌላው ወገን በድሎናል በሚሉት ወገን ላይ የቻሉት ያህል በደል እያደረሱ ያሉበት ሰዓት ነው እና ለማለት የተፈለገው ምንድን ነው አንድ ጀነራል አሳምነው ጽጌን ከማየት ይልቅ ጠቅላላ የስርዓቱን ቅርጽና ባህሪ ለውጥ ስለሚባለው ሁኔታ ብናይ ችግሩን እናገኘዋለን ለማለት ነው የፈለኩት። እሺ፣ አመሰግናለሁ። አቶ መለከ፣ በዚህ ላይ ያለኝ ሀሳብ ወደ ግለሰቦች አልሄድም። መስዋዕትነት ከፈሉ ወደ ተባሉትም ሆነ እርምጃ ወሰዱ ተባሉ አካላት ሳልሄድ አሁን የተከሰተው ክስተት ኢህአዲጋዊ ባህሪ ነው። ኢህአዲግ ጸረ ህዝባዊነትና ቡድንተኝነት እና የዘረኝነት የመገለጫ ባህሪው የባህሪው መገለጫ አክሽን ነው የተፈጸመ። ከ67 የቲፒኤልኤፍ ማኒፌስቶ ስትነሳ ብአዴን ራሱን ችሎ የተቋቋመ ኃይል ሳይሆን ቆሜለታለሁ ለሚለው ህዝብ የቆመ ሳይሆን በብድር ፕሮግራም የሚንቀሳቀስ ቡድን ነው። ኃይልም አይደለም፣ ፓርቲም አይደለም። ይካን ኮሊም ፓርቲ ሊለው ይችላል። አሁን መሰረቱ ህዝባዊ ያልሆነ በተወሰኑ ዘረኛና ቡድንተኛ ቡድኖች ላይ የተንጠላጠለ ኃይል እርስ በርሱ ሽኩቻ መፍጠሩ ያን ሽኩቻ ግን ራሱ የስልጣን ባለቤት ለመሆንና የእሳቤ ባለቤት ሳይሆን የጉልበት ባለቤት ለመሆን ለሚያደርገው ጥረት በዙሪያው ኃይሎችን ያሰባስባል። እነዚህ ኃይሎች ኢህአዲግን የመሰረቱ ኃይሎች ደግሞ መሰረታቸው ዘረኝነትና ጸረ ህዝባዊነት በመሆኑ በእነዚህ እያንዳንዳቸው ግለሰቦች ጀርባ ዘረኞች መኮልኮላቸው አይቀር ይሆናል።
አሁንም በተለያዩ ብሔረሰቦች ስም የማሉና የተገዘቱ ይሄንን አክሽን ከ67 ዓመት ምረ ጀምሮ ከተገለልቲ ዋት ከሚሉት ከዋት 67 ዋት ከመመስረቱ በፊት ሁሉ የነበረ አክሽን ነው። አሁንም እየታያለው ልዩነቱ በርሃ ላይ ለመፈጸሙና ባህር ዳር ከተማ ላይ መፈጸሙ ነው። ህወሓትም ሆነ ኢህአዲግ ሁልጊዜ መፈንቅለ መስተዳደር ያደርጋል፣ ሁልጊዜ መፈንቅለ መንግስት ያደርጋል። የነሱ መፈንቅለ መስተዳደርና መፈንቅለ መንግስት መፈጸም ለህዝብ መፈንቅለ ህዝብና መፈንቅለ ሀገር ወደ መሆን ደርሶ ነው ሁላችንን አሁን ኮንሰርን ያደረገን። ህወሓት በርሃ ላይ የነበረውን ኮንትራዲክሽንስ በቡሌት ይፈተዋል፣ በባሩድና በጥይት ይፈተዋል። ከተማ ከመጣ በኋላ በደህንነት አፈና መዋቅሩ ይፈተዋል። አሁን ግን ምናልባት የለውጥ ጭላንጭል በመኖሩና ከህወሓት መራሽ ኢህአዴግ ወደ ህወሓት የለሽ ኢህአዴግ እየተሸጋገረ ያለው ኃይል ይህን መቋቋም ስለሚያቅተው ቀደም ሲወስዳቸው የነበሯቸውን የአፍና መዋቅሮች መጠቀም ስለማይችል ህዝቡም ከእንግዲህ የስልጣን ባለቤት የመሆን እድሉ እየሰፋ ስለመጣ ለአይን የተገለጸ ለዓለም ክሊር የሆነ የውስጥ የቡድንተኝነታቸውና የዘረኝነታቸው አይቀሬ አክሽን ነው እየተመለከት ነው ያለ ነው። መንግስት ይህን መፈንቅለ መንግስት ብሎታል። በኢህአዴግን በድርጅቶች ደረጃ ይህ መፈንቅለ መስተዳድር ነው። ቢኮዝ ቡድንተኞች መፈንቅለ መስተዳድር ካደረጉ በኋላ ኦልሬዲ ኢህአዴግ ኦን ፓወር ስለሆነ መፈንቅለ መንግስት ታከናውናለ ማለት ነው። እንደ ኢትዮጵያ ህዝብና መንግስትና በአጠቃላይ እንደ ምልአተ ህዝቡ ስታየው ግን እስካሁን ለ27 ዓመት የተጓዝነው ጉዞ አንጻርና ኢህአዴግ አሁን ቅድም እንዳነሳሁት ህዝቡን ለስቃይ ለመከራ ሀገሪቱን ለሁሉና ስጋት ጫፍ ያበቃሁት እኔ ነኝ ያለ ኃይል ሀገሪቱ በዚህ በስጋት ላይ ባለችበት ወቅት ይሄ መፈንቅለ መስተዳድር ወደ መፈንቅለ መንግስትነት ኢህአዴግ ውስጥ ቢከሰትም በአዴን ውስጥ ወይም አዴፓ ውስጥ መፈንቅለ መስተዳድር ነው፣ እንደ ኢህአዴግ መፈንቅለ መንግስት ነው። እንደኛ እንደ ኢትዮጵያ ህዝቦች ግን እንደ ህዝብ ለምናስብ አካላት ግን መፈንቅለ ህዝብና መፈንቅለ ሀገር ነው። ሀገርን ከስሩ ለመናድ ህልውናችንን ለማጥፋት የተቃጣ ነው። አውቀውም ይሁን ሳያውቁት ሊያውቁት እንደማይችሉ እንገምታለን። ቢኮዝ ለረጅም ዘመናት በድንቁርና የተጓዘ ኃይል መሆኑን እናውቃለን። በባሩድና በጥይት ኃይል ብቻ ስልጣን ላይ የተቀመጠ ኃይል መሆኑን እናውቃለን። አሁንም ይቅርታ ከጠየቀ በኋላ ጸንቶ ለመቀጠል በራሳቸው ጽናት የሚሉት ለእኛ ደግሞ የአጥፊነት ተግባራቸውን እየፈጸሙ ያሉት አሁንም በጉልበት ነው። ስለዚህ አሁን የተፈጸረውን ነገር አሁን ከእንትን ጋር ነው እያያዙልኝ ያለ ከብሔርተኝነት ጋር ነው እያያዙልኝ አይደለም፣ ከህወሓትና ከኢህአዴግ ማንነት ጋር ስልጣን ላይ ያለው መንግስት ኮምፕሊትሊ ኢህአዴግ የሚለው ኃይል ህዝባዊ መሰረት የሌለው ነው ማለት። አሁን እንዲነጥለን ብናየው ትላንትና ህወሓት ነበር አድራጊ ፈጣሪ እየተባለ ነበር አይደል? አሁን ህወሓት ወደ ክልሉ ገብቶ ክልሉን ማስተዳደር ላይ ነው የሚገኘው። ይሄ ችግር የተፈጠረው ባህር ዳር ከተማ አማራ ብሔራዊ ክልል ውስጥ ነው የተፈጠመው። ምንድን ነው የሁለቱ ትስስሮች እዚህ ቦታ ላይ? እኔ አልገባኝም። ጥሩ ትስስሩ ወላጅ ነው። ህወሓት የአዴፓ ወላጅ ነው። የአባት ባህሪ ይተላለፋል አይቀሬ ነው። ዋነኛው እሱ ሆኖ በሁለተኛ ደረጃ ግን ህወሓት መራሽ ቢሆንም የቀደመው መንግስት አሁን ህወሓት የለሽ ለመሆን ጊዜ ምን መውሰዱ አይቀሬ ነው። ምናልባትም ሁለት አምስት ሶስት ዓመት የሚወስድበት እድል ሊኖር ይችላል። እሱ ካልተቀረፈ መብቴ ሊኖረው አይችልም። እሺ፣ ግን እንደው ቅድም ለሌሎቹም ያነሳሁት ላይ ምንም አይነት ልዩነት አሁን ለምሳሌ ቢፈጠር በፓርቲዎችም በግለሰቦችም መካከል ቢፈጠር አሁን ኢትዮጵያ ውስጥ ያለው ነባራዊ ሁኔታ መፈንቅለ መንግስትን እንዲደረግ እድል የሚሰጥ ነው ወይ? ወይም የሚገፋ ፑሽንግ ፋክተር አለው ለዚህ ጉዳይ? ጥሩ። መፈንቅለ መንግስት የሚያደርገው ሄድ እኮ አሁን ሌላ ኃይሎች አውት ኦፍ ኢህአዴግ እርምጃ ወስደው ቢሆን መንግስትን ለመቀየር የሞከሩት ሙከራ ነው ነው የምንለው። ግን ኢህአዴግ ራሱን ሽፍት ለማድረግ ከአንዱ አዴፓ ወደ ሌላው ዴፓ ከሌላው ዴፓ ወደ ሌላው ዴፓ ሽፍት ለማድረግ የሚደረግ ጥረት ነው። በዚህ ጥረት መሀል ግን ቅድም ያልኩ ጸረ ህዝብ ዓላማቸውን የማሳካት ስራ የሚሰሩ አሉ። በስውር ደባቸው እዛ ስራ አለ። ተራ የስልጣን ጽመኞች አሉ። ተራ ወገንተኛና ዘረኞች አሉ። እነዚህ ሁሉ ተሳስረውና ተጋምደው ነው ይህን መፈንቅለ መንግስት አይደለም መፈንቅለ ህዝብ ነው የምልህ እንደ ህዝብ ኮንሲደር ስታደርገው፣ እንደ ኢትዮጵያዊነት ኮንሲደር ስታደርገው፣ እንደ ኢህአዴግ ኮንሲደር ካደረግ ነው ብቻ ነው ይሄ ነገር መፈንቅለ መንግስት። እንደ አዴፓ ካየ ነው ደግሞ መፈንቅለ መስተዳድር። ተመልካቾቻችን፣ ውይይታችን እንደቀጠለ ነው። ከሀፍታ ቆይታ በኋላ ተመልሰን እንገናኛለን።